ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊውን ሀገራችንን እንዴት ሰነበተች ዝግጅታችንን አሁን ይዘን እንቀርባለን። እንደተለመደው ሳምንት ውስጥ ያስተላለፍናቸውን ዋና ዋና አበይት ዜናዎች እንዲሁም ዘገባዎች በሰፊው ይዘን ለመቅረብ እንሞክራለን። ኮሮና ወደ መደበኛ ህይወት እየተመለስን ነው እየተባለ ነው። ይህን አስመልክተን ሰሞኑን ጠቅላይ ሚኒስትር ቢንያሚን ኔታንያሁ መግለጫዎችን ሰጥተዋል። እንደ ጠቅላይ ሚኒስትሩ አመለካከት ከ190 እጁ ከእድሜያቸው ከ55 ዓመት እድሜ በላይ የሆኑ ክትባቱን ወስደዋል። ከፍተኛ ችግር እንግዲህ ሁላችንም እንደምናውቀው ያለው እድሜያቸው ገፋ ባለ ላይ ነው። ስለዚህም ክትባቱን ስለወሰዱ ሁኔታው እየተስተካከለ ነው የሚል አመለካከት ሰንዝረዋል። ይህ በዚህ እንዳለ ብሔራዊ ምርጫ የፊታችን ማክሰኞ ይካሄዳል። የእስራኤል ህዝብ፣ የእስራኤል ዜጎች 120 የፓርላማው ክኔሴት አባላትን እንመርጣለን የፊታችን ማክሰኞ። ቋሚና ጠንካራ መንግስት እንግዲህ ያው ተደጋጋሚ የሆነበት ምክንያት ቋሚና ጠንካራ መንግስት ባለመመስረቱ ነው። ይሄ ምርጫ የተወጣበት ምክንያት ይመሰረቱ ይሆን እንግዲህ ከማክሰኞ ምርጫ በኋላ ማየት የምንችለው ነው። ይህን ማስመልከትም ከህብረተሰባችን ቀንደኛ ተወዳዳሪዎች ሆነው የቀረቡት ከሊኩድ ፓርቲ ምክትል ሚኒስትር ጋዲ ኢባርከንና እንዲሁም ከሰማያዊና ነጭ ፓርቲ የአዲስ ገቢዎች ሚኒስትርን ፕኒና ታመኑ ሸቴን አነጋግረናል። በያዝነው ሳምንትም በኢትዮጵያ ለጉብኝት ለስራ ሄደው የቀሩትን ወገኖቻችንን በማስመልከትም እንደዚሁ ሰፋ ያለ ክትትል ስናደርግ ነበር። በተለይም አሳዛኙ ዜና ለስራና ለጉብኝት ወደ ኢትዮጵያ ሄዶ የቆየው ወንድማችን ጽዮናዊ እስረኛ አዲሱ ወዳጅ ከዚህ ዓለም በሞት ተለይቷል። በኢትዮጵያ ከ20 ዓመት በፊት ነው እኔ አዲሱን የማውቀው። ይህን በማስመልከትም ለጽዮን መታገል የተሰኘውንም ፊልም አብረን ሰርተናል። ስለ ሶስት ጽዮናውያን እስረኞች ከሶስቱ መካከል አንዱ እሱ ነበር። በያዝነው ሳምንት በተደጋጋሚ ሁኔታ ቀርበናል። ነፍስ ይማር ለአዲሱ እንላለን። ኢትዮጵያ ስናልፍ ደግሞ ብሔራዊ ምርጫ በኢትዮጵያ እንደዚሁ እየተቃረበ ነው። ፓርቲዎች ዝግጅት እያደረጉ ነው። በአንጻሩ የኮሮና ወረርሽኝ በሽታ እየጨመረ መምጣቱን የኢትዮጵያዋ ጤና ጥበቃ ሚኒስትር ዶክተር ሊያ ታደሰ በያዝነው ሳምንት በሰጡት መግለጫ ገልጸዋል። በሌላ በኩል ደግሞ በእስራኤል የኢትዮጵያ ኤምባሲ በክቡራት ወረታ ለሞ አምባሳደሩ አማካኝነት ወቅታዊ መግለጫ በያዝነው ሳምንት ሰጥተዋል። በኢትዮጵያ ስላለውም በዚህም ስለሚያደርጉት እንቅስቃሴ እንግዲህ ሁላችንም እንደምናውቀው እስራኤልና ኢትዮጵያ ዲፕሎማሲ ግንኙነታቸውን ካደሱ እነሆ 30 ዓመት ሆኗል። ወደ አሜሪካ ስናልፍ ደግሞ አሜሪካ ኮሮና ማሳሰቡ እንደቀጠለ ነው። በአንጻሩ ክትባቱን ከመቶ ሚሊዮን በላይ አሜሪካውን ወስደዋል የሚባል ዜና እየወጣ ነው። ይህ በዚህ እንዳለ የአሜሪካ መረጃ ድርጅቶች በያዝነው ሳምንት ቦምብ ጥለዋል ማለት ይቻላል። እንደ አሜሪካ መረጃ ድርጅቶች አመለካከት በ2020 የፕሬዝደንትነትም ሆነ ሌላ ምርጫ ሩሲያ አሁንም ደግማ እንደ 2016ቱ ጣልቃ ገብታ ነበር ብለዋል። በዚህ ምክንያትም ጆ ባይደን የአሜሪካ ፕሬዝደንት በሰጡት መግለጫ እንዳለፈው አይደለም ብለዋል። ሩሲያውን ጣልቃ የገባችው ፕሬዚደንት ዶናልድ ትራምፕን እንዳለፈው ለመርዳት ነበር፣ አልተሳካላትም። ያም ሆነ ይህ ቭላድሚር ፑቲን የሩሲያው መሪ ነፍሰ ገዳይ ናቸው፣ የአንድ ትልቅ ሀያላን መንግስት መሪ ነፍሰ ገዳይ ሲሉ ነፍሰ ገዳይ ናቸው፣ አገራቸው ስላደረገችው ጣልቃ ገብነትም ሂሳብ ትከፍላለች ብለዋል። ምን እንደሆነ እንግዲህ ወደፊት የምናየው። እንግዲህ እንደተለመደው ተመልካቾቻችን በኮሮና ነው የምንጀምረው። የማስረዳት ችሎታው በተደጋጋሚ የሚደነቅለት ወጣቱን ዶክተር ማስረሻን በእሁድ ወቅታዊ ዜና ክፍለ ጊዜ አነጋግረው ነበር። ነው ናስትን እንደምናመሸ ዶክተር ማስረሻ። ሰላም ማይቸው፣ እንደዚህም ተመልካቾች እንዴት ነው? ኮሮና ወረርሽኝ በሽታው ከሀገረ እስራኤል ጠፋ ማለት ነው ያለው ነገር? በእርግጥ እንግዲህ በአንድ በኩል ክትባቶቹ ያው ሰው በተቻለው መጠን ከጤና ተቋማት ጋር በመተባበር ማለት ነው ክትባቶችን ለማድረግ ጥረት እያደረገ ነው። ምንም እንኳ ሁለተኛው እንግዲህ ከሀገሪቱ ካለው አጠቃላይ የህዝብ ብዛት ማለት ነው በግማሽ አካባቢ ነው እንግዲህ ሁለተኛው ክትባት ለመውሰድ የተቻለው። የመጀመሪያው ላይ ግን ጥሩ መርታ እያየን ነው። በሌላ በኩል ደግሞ ያው እንደዚሁ በአዲስ አዳዲስ ኬዞች የመታየት እንደዚሁ ደግሞ ቁጥሩ ከጊዜ ወደ ጊዜ እንደ ክትባት እንደመወሰዱ አይነት አልሆነልንም እውነት ለመናገር። እንዴት ነው ይሄን አስረዳን እስኪ እንዴት ነው? አዎ ማለት በመካከል ያሉ በጣም ዘርፈ ብዙ ጉዳዮች አሉ።
የመጀመሪያው ነገር ማንሳት የምንችለው በጊዜው ክትባቶቹን ያለመጠቀም ችግር ነው። በእርግጥ ብዙ ጥረት ተደርጓል ከህዝብም ከመንግስትም እንደዚሁም ከጤና ጥበቃም ጭምር ማለት ነው። ነገር ግን እንደዚሁ እንደታሰበው ሰው ቶሎ ወደ ተፈለገው የክትባት መጠን አልደረሰም። ያ ይሄንን አሁን ያለንበትን ሁኔታ ሊያሳይ ይችላል። ሁለተኛው ነገር ደግሞ አንዳንድ ጊዜ ተከተብንም ተብሎ ወይም ደግሞ ገና የመጀመሪያውን ክትባት ብቻ በመውሰድ እንደዚሁ ውስጣቸውን ተከትበናል በሚል አይነት መመሪያዎችን ያለማክበር አንዳንድ የመዘናጋት ሁኔታ እነዚህ ናቸው በዋናነት። እስራኤል በእውነት በዚህ በክትባቱ ዙሪያ በአለም ደረጃ በእውነት አድናቆትን እያገኘች ነው። እንደው ይገባል ብለህ ታስባለህ? በጣም እውነት ነው። እውነት ለመናገር እኔ እንደዚሁ በእርግጥ እኔ አዲስ ገቢ ነኝ። ብዙ ነገር እዚህ ብዙ እንደዚሁ ከጤና ጥበቃ እንቅስቃሴ፣ ከሀገሪቱ መንግስት እንቅስቃሴ፣ ከህዝቡ እንቅስቃሴ ብዙ መረዳው ነገር ባይኖረኝም ግን ከመጀመሪያው የኮሮና ከገባበት ጊዜ ጀምሮ በአለም የመሰራጨት ጊዜ ጀምሮ በቃ በፍጥነት እጅና ጓንት ሆኖ የመስራት አይነት ያየሁት ጤና ጥበቃ ከመንግስት ከህዝብ ጋር እንደዚህ እጅና ጓንት እኔ እዚህ ሀገር ብቻ ነው ያየሁት እንደዚህ በመስማትም ደረጃ ጨምርና የሚደነቅ ነገር ነው። አሁንም መጨረሻችን ግን እንዲያምር ህዝቡ የክትባትን ሁኔታ በደንብ ማጠናከሩና የበለጠ የሚሆነው መመሪያዎችንም እንደዛው እስቲ ምን ማድረግ አለብን? ይሄን ማለት እንግዲህ ለምሳሌ ክትባቶቹንም መውሰድ ነው። የነበሩት የጥንቃቄዎች አሁንም እንዳሉ ናቸው። ስለዚህ ርቀትን መጠበቅም እጃችን መታጠቡም አፍና አፍንጫችን ስንወጣ መሸፈኑም ይቀጥላል ማለት ነው። በትክክል ይቀጥላል። የምናደርገው ነገር ምንድነው? ለምሳሌ አንድ ሰው ሁለቱንም የክትባት መጠን ወሰደ ከዛ በኋላ ራሱ በትክክል የተጠበቀ ነው ብለን እናስባለን። ትክክል ነው። ነገር ግን ለሌላው ሰው ግልጽ ነው ራስን የመጠበቅና ለሌላው ሰው ደግሞ የማስጠበቅ ሁኔታ ስለሆነ ይሄን መመሪያዎችን አሁንም ቢሆን መጠበቁ ለአብሮን ላለው ካጠገባችን ላለውና እንደዚሁ እንደ ሀገር ነው ማሰብ ያለብን። ስለዚህ በጣም ትልቅ ወሳኝ ነገር ነው ያለው። ስለዚህ ራሳችንን በተቻለ መጠን መመሪያዎችን መጠበቅ ከዚህ ቀጥሎ ደግሞ ያልተከተቡ ሰዎች ካሉ አጠገባችን የአንድ ቤተሰብ አካል ካለ ብቻውን ሌላውን ለመበከል አቅሙ አለው። ከዚህ በተጨማሪ ከአሁን በፊት ምናልባት አገግመው የነበሩ ታመው ማለት ነው በቫይረሱ ግን ያገገሙ ሰዎች እነዚህም አንድ የክትባት መጠን መውሰድ እንዳለባቸው እንደዚሁ ከቅርብ ጊዜ ወዲህ በጤና ጥበቃ ወጥቷል። እነዚህም ሰዎች የመከተብ እድሉን ቢያገኙ መልካም ነው። አንዳንዶቹ ምናል ለምሳሌ ዶክተር ማስረሻ አንዳንዶቹ አሁን በቤተሰብ መሃል በእውነት በዚህ በክትባቱ ዙሪያ አለመግባባት የተፈጠረ ነው። ለምሳሌ ባልና ሚስት አሉ። በባልና ሚስታቹ ባልየው ክትባቱን አልወስድም ምክንያቱም ማንንም ያስገድኛችሁም በራሴ ሰውነት ራሴን የማዝ ያለው ባለቤቱ ደግሞ እንደዚሁ ክትባቱን ተወስዳለች ሌሎችም አሉና በሁለቱ መካከል በእንደዛት ይሄ ለምሳሌ ያላቀርብኩት ብዙ እንደዚህ ያለ መግባባቶች አሉና እንደው በክትባት ዙሪያ ለነዚህ አንከተም ለሚሉት እንደው አንተ ምን ትመክራቸዋለህ በሙያህ መሰረት? አዎ በመጀመሪያ ከምንም ነገር በላይ ጤና ነው ቅድሚያ የሚሰጠው። የትኛውም አይነት የግንኙነት መረብ ይዘረጋ አስቀድመን ጤናን ነው ማየት የሚገባው። ስለዚህ ራሳችንን የኔን ጤና የኔን ሰውነት ብዬ ሳስብ የኔ አካል ብዬ ሳስብ አጠገቤ ካለው ጋር የተቆራኘ ነው በቤተሰብ ደረጃ። ቤተሰብ ብቻ አይደለም አሁን ላይ እኔ እንደውም እያነሳ ያለሁት ሀገር ጭምር ነው። መላው ሀገሪቱ ከአሁን ካለችበት ሁኔታ ቶሎ መውጣት የምትችለው ሁሉም ሰው መከተብ ሲችል ብቻ ነው። የክትባቶች ዙሪያ በጣም ብዙ ተአማኒነት የሌላቸው ብዙ ወሬዎች ነበሩ። አሁን ላይ ይኸው ማየት ችለናል ትክክል እንዳልሆኑና የባለሙያዎች ትንተና ሲጨምርበት የበለጠ ትክክል እንደሆነ እና ተአማኒነት የሌላቸው ወሬዎች እንደሆኑ ካመንም አሁን ላይ በትክክል መከተቡ ምንም አማራጭ የሌለው መፍትሄ ነው። ስለዚህ ከተከተብን በኋላ ስንበላ ሁለቱም ክትባት ከወሰድን በኋላ ራሳችንም መጠበቅም ያለብን ሁኔታ ምናልባት በሽታው እኛ ሊዘን ይችላል በበሽታው ልንያዝ እንችላለን እኛ ባንታመም ግን ለሌላ ልናስተላልፍ እንችላለን ማለት ነው አይደል? በትክክል እሱማ ልናስተላልፍ እንችላለን። ስለዚህ ሁሉም ሰው በተቻለ መጠን አሁንም ቢሆን ጊዜ መውሰድ አይገባም። ከዚህ በተጨማሪ የተከተቡን ሰዎች ደግሞ እንደዚሁ ራሳችንን የመጠበቁን ሁኔታ አብሮ ማስቀጠል።
ለምሳሌ አሁን ባለፈውም ከ12 አመት እስከ 16 አመት ያሉትንም እነሱም ክትባት እንደወሰዱት የሆነ ምርምር ይደረግ ነበር። ምን ደረጃ ላይ ደረሰ ይሄ ጉዳይ? ምታቆ ነገር አለ? አዎ አሁን በስራ ላይ ነው ያሉት። አሁንም ቢሆን ነገር ግን አሁን በቅርብ ጊዜ የዚህም እንደዚሁ ልክ ከ16 አመት በላይ ብለን አሁን በፓኬጅ እንደወጣው የዚህ ፓኬጅም በቅርቡ እንደሚጀምር ነው። ገና ግን ጥናቱ ሂደቱን አልጨረሰም። ልክ እንደወጣ እንደዚሁ በባለፈው ሳምንት ነው አሁን ለምሳሌ ያገገሙ ሰዎች ተጨማሪ አንድ ክትባት እንዲኖራቸው ማለት ነው ስራ ላይ ተጀመረ። እንደዚሁ በቅርቡ ፓኬጁ ይጀምራል። አመሰግናለሁ ዶክተር ማሳሻ። ሰኞ ደግሞ እንደተለመደው ቁልጭና ግልጽ በሆነ አማርኛ ማብራሪያ ሰጥቷል። ጋቢ ጤና ይስጥልኝ። ጤና ይስጥልኝ ፋሲል። እንግዲህ ኮሮናን አለፍን እያሉ ነው፣ ግን ገና ነው አይደል እንዴ? እንግዲህ እነሱ አለፍነ ካሉ አለፍነ ነው። እነሱ ነው እንግዲህ የሚወስኑት ማለት ነው የመንግስት ኃላፊዎች ባለስልጣናት። ትላንት እንዳየነው ከሆነ ጠቅላይ ሚኒስትሩም በቴዲ ስታዲየም ገብተውም ቴዲ ስታዲየም ደግሞ ኢየሩሳሌም የሚገኝ ስታዲየም ነው አይደል? አዎ በትክክል። እና ገብተው ነበር፣ ተመልካቾችም ነበሩ፣ ብዙም ባይሆኑ አይደል? አዎ ተመልካቾችም ነበሩ። ተዚያ ላይ እንደውም ጠቅላይ ሚኒስትሩ ለምን ትንሽ ሆነ ለምን ገፋ ብሎ ሰው አልመጣም የሚል ሁኔታም ይህ ምንድን ነው ነገሩን እየተቋቋም ነው ነገሩን አለ አይደለ ያለውን ችግር አሁን እየተቋቋመን በመጣው በተደረገው በክትባቱ ሁኔታ ያ በሙሉ ውጤቱን እየሰጠ ነው። ስለዚህ ባለፈውም ወዲያውኑ እንደተከፈተም ጠቅላይ ሚኒስትሩ በኢየሩሳሌም ከዚያም ከአንድ የካፌ ቤት በመሄድ ቁጭ ብለው ካፌም ይዘው በሉ ቁጭ በሉ ጠጡ እንጠጣ እያሉ ነበረ። እና አሁን የሚያሳየው ትላንትም የጤና ጥበቃ ሚኒስትር ዩሊ ኤደልሽተን እንዳሉት ከሆነ እኛ ፋሲካን እንግዲህ በጥሩ ሁኔታ እንውላለን፣ እስካሁን ድረስ ሰምተን ነበረ። አሁን የሚታየው ግን ውጤቱ በጣም የሚያበረታታ ነው። ስለዚህ ባለፈው ዓመት ፋሲካን ተዘግተን ወይም ደግሞ ለየብቻ ውለን ነበረ። አሁን ግን በዚህ ላይ አለው በመመሪያው መሰረት ፋሲካን አብረን ልንውል እንችላለን የሚል ሁኔታ ነው ያለ። ሌላው የሚገመተው ደግሞ ፋሲል ምናልባት ከሚቀጥለው ወር ጀምሮ ይህን አፍና አፍንጫችን አፍነን የምንልበትን ጭንብል እሱንም ልናወርደው እንችላለን። ገና ነው አንነጋገር። ስለዚህ ገና ነው። ያው እንግዲህ አለ አይደለ የእነሱ ሂደቱን ማለት ነው በሂደቱ የሚያሳዩትን ምናልባት ይሆናል የሚል ሁኔታ ነው ያለ። እስካሁን ድረስ አንተም በዜናው እንደጠቀስከው 6025 ሰዎች በዚህ ላይ እንደሞቱ በጣም የሚያሳዝን ጉዳይ ነው። ሌላው 5,165,723 ተከትበዋል። የመጀመሪያውን ክትባት ነው ይሄ ቁጥር የመጀመሪያውን ክትባት ነው የሚወክለው? አዎ የመጀመሪያውን ክትባት በትክክል የመጀመሪያውን ክትባት ወስደዋል። በጽኑ የሚታመሙት ቁጥር በጣም ቀንሷል። እሱም ደግሞ 627 ብቻ እንደሆነ ነው። ይህ በጣም እየቀነሰ ነው። አሁን የሚታየው ደግሞ ሌላ አዳዲስ ሰዎች በጽኑ የሚታመሙ እየመጡ አይደለም። እነዚህ የታመሙት ደግሞ ክትባት ያልወሰዱ ናቸው እየተባለ ነው። ዳስሊን ኩራትና ኩራን ተመልካቾቻችን የወቅታዊ ዜና ክፍለ ጊዜያችን አሁን ይዘን እንቀርባለን። በሀገራችንና በዓለም ዙሪያ የተከሰቱ የዕለቱ ዜናዎች፣ ፖለቲካ፣ ማህበራዊ፣ ደህንነት፣ ኢኮኖሚ፣ ስፖርትና ሌሎችን አቶ ሽሎሞ ዶክተር መልካሙ ተንታኞቻችን በቀዳማዊና አዳዲስ ርዕሶች ጋቢ ለስልጤ ማብራ መሰግናለን። ዘወትር ከምሽቱ 9 ሰዓት በወቅታዊ ዜና ዝግጅታችን ይዘን እንቀርባለን። አይኢቲቪ ሰላም ጠና ስትልኝ የተከበራችሁ ወደ ተመረከቻችን እንደምሰነበታችሁ የሳምንቱ የኦሪት ትምህርት እግዚአብሔር ጽቡቅ ሰጥቶናልና ያደረሰና አምላክ እኛንም ሆነ ህዝብ እስራኤልን በአለም ሁሉ እስራኤልን ሁሉ ቋደረሰ እንደዚህ ብርሃን ሰረቀ። አሜን። በተላላቅ የተከበሩ ቄሶችና ራባኖች መከሩ በህዳር ሆነባቸው። እሺ ዘር ሰሞን ሆነ ተዛዙ ሰነባቸው ኦሪቱ ያለህ ነው። አሃ ምን ብለው ዝሩ ለኩሙ ሰየሙት ባሉን ለማክበር አላ ደግሞ አጼደክሙ ብሎ ደግሞ ይህን ጀመረ አጨዳውን ብዙ ትምህርት ልጅን በተመለከተ አንድ አባት ሲናገር ለልጅ
እናትን ዝም ማለት አለባት ከሱ ፊት መናገር አይደባም እናት ስትናገር ደግሞ አባት ዝም ማለት አለበት ወይም ሁለቱም ባንድ ላይ መሆን አለበት ልጆችን በተመለከተ መነጋገር ካስፈለገ ልጆች በሌሉበት ጊዜ አባትና እናት ቁጭ ብሎ እንዴት እናድርግ ብሎ መነጋገር ያስፈልጋል በኢትዮጵያ ውስጥ በሽዎች ለሚቆጠሩ አመታት የቆየውን ሃይማኖታችን ባህላችንና ልማዳችን የትምርት ውይይት ቸር አምላክ ነኝ ማህሪ አምላክ ነኝ እኔ ክብሬን ስለ ክብሬ ምንም አይደል ይቀርላለሁ ይቀርላለሁ ይሄ ሰው የጓደኛው ናስቀይሞ ብድሮ ከሆነው ጓደኛው ከዛ ተጎድቶ ምርር ብሎ አዝኖ እንደው ወደ አምላክ እየጮኸ በኋላ ይሄ ሰው ዝም ብሎ መጥቶ ከጸሎት ቤት በጾም እንደው አቤት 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 ሲል ቢሆን ነው ዋጋ የለውም ከሁሉ በፊት ጓደኛህን ያንን የበደልከውን አዎ ይቅርታ ጠይቅ ከሰውዮ ጋር ተግባባ እስየብሆ ለእግዚአብሔር በሕይወተ ነፍስየ ባርክዎ ለእግዚአብሔር ኮለክሙ እለ ትፈርህዎ ዘወትር ሐሙስ ከምሽቱ 10 ሰዓት እንደገና ዓርብ በድጋሜ ከቀኑ 1 ሰዓት እስከ 2 ሰዓት ይዘውላችሁ ይቀርባሉ የፕሮግራሙ አዘጋጅና አቅራቢ ቄስ ሰማኝ ኤልያስ ከማስተዋወቂያ ተመልሰናል የፊታችን ማክሰኞ አስቀድመን እንደገለጽነው ብሔራዊ ምርጫ ይደረጋል በሁለት ዓመት ውስጥ አራተኛ ጊዜ ለወሳኝና ግልጽ ጥያቄዎች ምክትል ሚኒስትር ጋሪ ባርከንን ከሊኩድ ፓርቲ በያዝነው ሳምንት ሰኞ ወደ ስቱዲዮ ጋብዘን ነበር ነው ዛሬ ከአጠገቤ ምክትል የአገር ውስጥ ጸጥታ ጥበቃ ሚኒስትር አቶ ጋዲ ባርከን ይገኛል። ጤና ይስጥልኝ አቶ ጋዲ። ጤና ይስጥልኝ አቶ ፋሲል። አቶ ጋዲ እንግዲህ ምርጫው 8ና 9 ቀናት እየቀረ ነው። ግምታዊ ጥናቶች እንደማመለከቱት ከሆነ ፓርቲያችሁ በግምታዊ ጥናቶች እየመራ ነው። ግን አሁንም ቢሆን አሁን ግራና ቀኝ የሚባለው ነገር ብዙም የለም እየተባለ ነው። ግን አሁንም ቢሆን 61 የማግኘቱ ሁኔታ ጠቅላይ ሚኒስትሩን በሚቃወሙት ጠቅላይ ሚኒስትሩን በሚደግፉት መካከል በቂ የለም እየተባለ ነው። እንዴት ታዋለ ይሄ? አዎ በጣም ለመወሰን ይከብዳል። በግምቱ በአሁን ሰዓት ያው እኩል 60 60 ወይም 61 60 59 አይደለም ቅርብ ነው። ግን ይሁን ላይ ሆነው ምንድነው አሁን የግራ ክንፍ የሚባለው አቶ ፋሲል እንደጠቀሱት የለም። በአሁን ሰዓት ያለ ጠቅላይ ሚኒስትር ናታንያሁን የሚደግፍና ጠቅላይ ሚኒስትሩን የሚቋቋም ብቻ ነው። ከዚህ አዲስ ከቀኝ ክንፍ ጊዶን ሳር እና ናፍታሊ በነት እንደሌላ እንደግራ ክንፍ ናታንያሁን እንቀይራለን ብለው እነሳሉ። ግን የነሱ ድምጽ ማን ነው ከቀኝ ክንፍ የመጣ ነው? አሁን ወደኛ ህብረተሰባችን ቀረብ ብለን ስናየው ደግሞ በአሁኑ ሰዓት እኛ አገራችን ብለን የመጣነ ሰዎች በዚህ በአሁኑ ሰዓት እንኳን የኢራን መንግስት እስራኤልን እደመስሳለሁ ብሎ ባለፈው የአሜሪካ መንግስት ዶናልድ ትራምፕ ያዙት መመሪያ ኢራኖችን በጣም ያደከመና እነሱን ያስፈራ ከጠቅላይ ሚኒስትር ናታንያሁ ጋር አንድ ሆኖ የሚሄድ መንገድ ነበር። አሁን በአሜሪካ አንድ ሌላ ፕሬዝዳንት ለተመረጠ ለኢራን መንግስት የሚቀርብ በአቋሙ ይሄ የተነሳ መንግስት ነው ያለ። አገራችን ማን ነው ይችን የሚከታተላት? ማን ነው ይሄን የሚዋጋ? በማለት ይሄ ህብረተሰብ ያይር ላፒድ አይችልም፣ ጊዶን ሳራ አይችልም፣ ናፍታሊ ቤነት አይችልም። ያይር ላፒድ እኮ በዚህን በኢራን ቦምብ ላይ በአለም ሲቀር ላፒድ እኮ ይሄን ይደግፋል። የኢራኖችን አቋል አካል ተደግፎ እስራኤልን እንዲያጠቁ ይደግፋል? አይ አይደለም፣ የነሱን ፍርሚያ እኛ እናከብራለን ብሎ ተናገረ። ጠቅላይ ሚኒስትሩ ግን ይሄ መሆን የለበትም በማለት ጠቅላይ ሚኒስትሩ ይሄን ነገር በሳቸው ተመራ። ማለት እንግዲህ ያይር ላፒድ የግራው ክንፍ በሙሉ የኢራንን ያመጡትን ፕሮግራም እኛም ደግፈዋለን ብሎ ነው የቅብ። እንግዲህ እንዴት ሊሆን ይችላል? እና እንግዲህ ለሌላ ክንፍ ለሌላ ፓርቲ ሄሊኩድ ውጭ መምረጥ ማለት እስራኤልን የሚያጠፋ ቦምብ ወይም ዓለምን ያሸበረ የኢራን መንግስት በዚሁ መንገድ መደገፍ ማለት ነው። ራሳቸውም የተናገሩት ነው ቸራውና ሌሎችን በቀኝ ክፍ ባሁን ሰዓት አገርን በተመለከተ እንግዲህ ያያየነ ነው። ዓለም በሙሉ በዚህ ኮሮና ቫይረስ ተዘግታ የመጀመሪያው እስራኤል ቀድማ ወጥታ ሱቁ ከዚህ ጉዳይ ተፈተኛ ከፋይዘር እንኳን ስራስካጅ ከፍተኛ መስጋና ያደረገ የፋይዘር ስራስካጅ ምን አለ? ሳቸው በ30 ጊዜ ሲደውሉ ነበርል
ማን ነው ይሄን የሚሰራ? በነድ ነው ሳር ነው ላፒድ ነው? ላፒድ ምንድነው ያሉ ባለፈው ጠቅላይ ሚኒስትር ናታንያ ውሸታቸው ነው አንድም ክትባት አይመጣም እንኳን 5 ሚሊዮን 5 ክትባት ምናልባት ሊመጣ ይችላል ብለው የሚናገሩ ሰዎች እንኳን የነገር አርቀው ሊያዩ ባይናቸው የሚያዩትን የማያዩ ሰዎች አገርን መራለን ብለው የተነሱ ሰዎች ከጠቅላይ ሚኒስትር ናታንያ እንዴት ሊወደዱ ይችላሉ? ኦኬ የዓለም መንግስት ያመሰገናቸው የዓለም ጋዜጣ ጠቅላይ ሚኒስትርና እስራኤልን በሙሉ ያመሰገነ ከዚህ ግን ያለው አብዛኛው ጋዜጠኞችም የግራ ክንፍን ተከትለው የሚሄዱ የፖለቲካ መሪዎች ይህን በቃ አይተው እንዳላዩ ሰምተው እንዳልሰሙ ዳስሰው እንዳልዳሰሱ የዓለም ህዝብ በሙሉ እንዴት እግዚአብሔር የመረቃት ሀገር እንዴት ከዚህ ኮሮና ቫይረስ አንደኛ ልትሆን ትችላለች ተብሎ እየተገረሙ ነው። አሁን ወደ እንግዲህ ምርጫ ሲመጣ በተለይ ከምርጫም በፊት ቢሆን አንተ ህብረተሰቡን ምንም እንኳን የአንድ ፓርቲ አባል ብትሆንም የህብረተሰቡ አብራክ ይወጣ ስለሆነ ህብረተሰቡን ወክለህ የምትንቀሳቀስ ነህ። በተለይም ከወጣቶች ዘንድ አንዳንድ ቀሳዎች እየሰነዘሩ ነው። ኃላፊነትህ ምክትል የሀገር ውስጥ የህዝብ ደህንነት ሚኒስትር ነው። ነገር ግን ብዙ ቃል የተገቡትን በተለይም የወጣቶቹን ፋይሎች ጉዳይ፣ የመዘጋት ጉዳይ በእናንተ ስር ያለው የሰለሞን ተካን በጥርጣሬ ነፍሰ ገዳይ ተብሎ በጥርጣሬ ፍርድ ቤት የቀረበው ማስመልከት የወሰድካቸው እርምጃዎች በቂ አይደሉም፣ ስራህን አልተወጣህም እያሉ ይወቅሰዋል። ይህን ስደት ያለ አንደኛ ይህን ለማስረዳት በጣም ብዙ ጊዜ ያስፈልጋል። እርግ ባጭሩ እወዳለሁ፣ ይህንም ተናግሬዋለሁ፣ አስረድቼዋለሁ። ሰዎች ግን ሰምተው እንዳልሰሙ ወደ ፖለቲካ እንቅስቃሴ ስለወሰዱት ይህን ግጭት ለዚህም ትንሽ ባጭሩ ልመልስ። አንደኛ የእኔ ስራ ኃላፊነቴ የምክትል ደህንነት ሚኒስትር ነኝ። ከዚህ ተጨማሪ ደግሞ የእስራኤል የሚኖሩ የነባሮቹን ከሰባት ዓመት እስራኤል አገር የሚኖሩ የእነሱንም ኃላፊነት በእኔ ነው በኢትዮጵያኖቹ። ይህም በተመለከተ የፖሊሱንም የወገኔንም እየሰራሁ ነው። ፖሊስን በተመለከተ እኔ ከዚህ ስልጣን ከመግባቴ በፊት የእኛ ኢትዮጵያኖች ፖሊሶች ባለስልጣን በከፍተኛ ደረጃ አልነበሩ። በገባሁት 4-5 የሚሆኑ ትላልቅ ባለስልጣኖች ተሾሙ። በፊት ለምሳሌ ኒር ጀምበርን የመሳሰሉት ነበሩ አለ ለበፊት እነሱ ነበሩ። እነ ኒር ጀምበር ያ እኔ ከገባሁ ሌሎች ተጨማሪ ተሾመዋል ማለት ነው። በደንብ ነው ለራሳቸውን መጠየቅ ይችላል። እኔ የሰው ስም ለማስተካከል ነው ተሾመዋል ማለት ነው። እኔ እነሱ ለምሳሌ ስልጣናቸው ነበር፣ የነሱ ደረጃ ግን አቅማቸውን የሚመጥናል እንደነበረው ከሌላ ከፍ የሚሉበት አነበሩ። እኔ ከስገባ የሚሾሙት የነበሩ ፈረንጆች ናቸው። ለምን ኢትዮጵያኖች የሉም? ሀበሻውን ብቻ ጣራ እንዳይሉ ማለት ሴቶች ኻሪዲም ድሩዚም ለምን የሉም ብዬ ጠየቅኩ። ከዛውም የሀበሻው ለምን የለው ብዬ ስጠይቅ አመጡ። ባይ የሉም እንደገና መልሷቸውና ሌላ ኢትዮጵያኖች ማስገቡ። ከዛን አራት የሚሆኑ ሌሎችን በርከት ያሉ ኢትዮጵያኖች ሾምኩ። የቅራት ማላኺ ዋና ትልቅ መፈከተ ኸና ሌሎችንም አንድ በል እንግዲህ እነዚህ ብቃት አላቸው፣ ችሎታ አላቸው፣ ጎበዝ ናቸው። እኔ ከመምጣቴ በፊት ነበሩ፣ ለምን እስካሁን አልተሾሙ? ሶስት ለሚያስፈልግ አንድ በል። ሁለተኛ ደግሞ ከመቶ በ70% የኛ ወጣቶች ፋይል የሚከፈትላቸው እኔ ከገባው ጀምሮ በቢሮ የሚታየ ነው በ70% ወረደ። ይሄ ወረደው ለምንድን ነው? መረጃ አውጥቼ በየታሃና ምሽታራ ስለምዞር አሁን ካንተ ከመምጣት በፊት አሽከሎን ነው ያልኩ ከታናት ምሽታራ ትላንትና የት ነው ያልኩኝ ያብኔና ገደራ ነው ያልኩኝ ከዛም በፊት ናታንያ ያወረድኩትን መረጃ ፖሊሶቹን ወጣቶች እንዳይታሰሩ ህፃናቶች አብዛኛው ከ12 18 አመት ያሉት እንዳይታሰሩ በማለት የ12 እስከ 16 ወጣቶች የሚታሰሩትን በ90% አሁን እኔ ከገባው ጀምሮ ወርዷል። ከኔ በፊት የነበረውን የምቫከራ መዲና የሚያወጣው ዶሃ አለ በመጣው ሳምንት ከዛ ጉድ ታያላችሁ። እና ይሄ እንግዲህ ውጤት ማለት ይሄ ነው። በእኛ በህብረተሰቡ ደግሞ በዘንድ በአሊያ በሚባለው ጉዳይ አሁን ለምሳሌ ማሽካንተን ባተመለከተ የኛ ወገኖቻችን ወለዛን ገባለን ቆይ ንከባ ለጀመሪያ በሳ ነው አያ ይዝልሃል ቆይ ምንም ችግር የለም። ኦኬ እንመለሳለን እንግዲህ ለመተቻለ መጠን አሉ ነው የተወሰኑ ደቂቃዎች ገናም ደግሞ ከመርጫው ፊት እንደገና ምን እናነጋግራለን። ሌላው ሁኔታ ደግሞ ለምሳሌ ስንመለከት ባጭሩ ቦነስ እንደተመለሰ ይሰቡ ተነጋግረንበት የሰለሞን ተካን ተጠርጣሪ ነፍሰ ገዳይ በማስመልከት እሳት አደጋ እኮ በአሁኑ ወቅት የሚገኘው በፖሊስ ስር ነው። እንዴት ከፖሊስ ወደ እሳት አደጋ ሲያልፍ ዝም ብለህ አየህ? ምንም ነገር ለማድረግ አልችልም ነበር ማለት ነው? አንደኛ እሳት አደጋና ፖሊስ የተለያየ ነው፣ አንድ አይደለም። በአንድ ሚኒስትር ስር ነው ግን አንድ አይደለም። እሳት አደጋ ራሱን የቻለ ኃይል በምሳሌ ቢትኮምፕኒ ቁጥጥር ያለ እኮ በእናንተ ስር ነው። እሳት አደጋ ህግ አስፈጻሚ አይደለም። ፖሊስ ማለት
ህግ አጽፈጻሚ ከህግ ጋርና ከሰው ጋር የሚገናኝ ስራ ስልጣን ነው። አንድ ሰው በሰራው ባለበት ድርሻ ስራ አንድ ነገር ጽፋ ሲያደርግ ግዜው ሁኔታው እስከሚብራራ ከሰራው ካለበት ስራ ድርሻ በየትኛውም ቦታ የሚርቅበት መንገድ አለ። እስታሁን ይሄ ልጅ አራቀም ነበር። ይሄን ልጅ ግን ይሄን ፖሊስ ግን እንመልሳውልን ብለው ሲነሱ ከነገራችን ላይ አንድ ወር ሊቀረው ምርጫ ይሄ ጉዳይ ሲነሳ ሚኒስተሩ ሳይውቅ እኔ ምክትል ሚኒስተር ሳላውቅ ሌሎች ሳይውቁ የፖለቲካ ተቃራኒዎቻችን አወቁ። ይሄኮ በዲፕ ስቴት በሚባለው የፖለቲካ የውጭ ሰዎች ገብተውበት እነሱሉበት ነው ምትለኝ ምን አሉበት ታወቀኮ ነው የታወቀኮ ነው እነሱ ገብተውበት ውስጥ ለውስጥ መርምረው የነሱን ጓደኞች በውስጥ ለውስጥ ከተነጋገሩ በኋላ ይሄ ውሳኔ እንዲሆን እኔም ደግሞ በዛን ሰዓት ባልኖር ኑሮ ፖለቲካውን በዳር አድርገውና እየው እንግዲህ 50000 ሰላማዊ ሰልፍ ሰው ከመውጣት ውጤት አልባ ከመቅረት አንድ ሰው ከቁልፍ ቦታ በታስቀምጥ ይሻላል። ባው ህዝቡን ሀበሻውን ሳይሆንም ሁሉንም ሳይሆንም አፍዛኛውን ሳይሆንም እኔ በዚህ ሰዓት አሁን እዛች ቦታ ቁልፍ ቦታ ስላለው ይሄን ችግር ስላየው በለት ሁለት ማታውን ሁላ ሳላደር ሳልተኛ ሌቱን ሁላ የተዋጋው የተንቀሳቀስኩ ይሄ ፖሊስ ከስራው እንዲባረር ከመስጠራው እንዲወጣ እንደህስራው እንዳይመለስ አስወሰነ። ለጊዜው ፍርድ ቤት ከመጨረሻ ፍርድ ቤት ነው መጨረሻ መወሰን ያለበት እና ይሄን ሰዎች ለፖለቲካ ሊጠቀሙበት እንዲያውም ሰዎችን ሐላግባብ ሰዎችን ወደ ፖለቲካ አስገብቷቸዋል። ይሄንኮ ያሁኑ ጉዳይ ሽኩቻኮ ጋዲን አይደለም ለመጉዳት ህዝቡ ስለተደራጀ የህዝቡን አንድነት የማይፈልጉ ሰዎች ህዝቡን ከፋፍለው ሲገዙ የነበሩ ሰዎች ለፖለቲካ ይሄን 30 አመት 20 አመት 10 አመት ሲጠቀሙበት የነበሩ ሰዎች ጥቅማቸው ሊጎል ስለሆነ ባሁኑ ሰዓት እኔ አይደለም ይሄን እንዲያደርጉ ህዝቡ ነው። ይሄ ቦታ የኔ አይደለም የጋዲ ባርከን አይደለም የህዝቡ ነው። እኔኮ ሊኩድ ሳለው ውቀቱም ብቃቱም ነበረኝ ጋዲ ባርከን ውቀት አለው ብቃት አለው ብሎ ጠቅላይ ሚኒስትሩ አልሾሙኝ። አሁን የተሾምኩት ምንድነው ህብረተሰቡ በቃይ ብሎ ለራሱ መብት ሲያስከብር ሀኔ ጋር ከህድኩበት ሲሄድ ህብረተሰቡ ደግሞ ወደ ሊኩድ ጠቅላይ ሚኒስትር ይቅርታ ብለው ጠይቀው በሽማግሌዎችም በተለያዩ ሰዎችም በቄሳውስቶች ፊት ብቻ እንደለም የታረቋቸው ከሽማግሌ ሄዶ መተው ተጣርቀው ሲመለስ ህዝቡ ሆ ብሎ ተመለሰ። አሁንም እንኳን ከ36 የክነሰት አባላት ሊኩዶቹ አንደኛው ጠቅላይ ሚኒስትር ናት ከነሱ ጠቅላይ ሚኒስትሩ የመጀመሪያውን እኔን ሚኒስትር ይሆናል ብሎ ቃል ሊገባላቸው ቻለው። እኔ ውቀቴ ብቻ አይደለም ራሴን አከብራለሁ ውቀቴን አውቃለሁ ወገኔ ተከብሮ ተፈርቶ ተወዶ ነው። እንዲህ ይህ ደግሞ የህብረተሰቡ ስልጣን ነው እንጂ የጋዲ ባርከን ስልጣን አይደለም። ኦኬ ጥቂት ደቂቃዎች ነው ያሉን ለማጠቃለል እየተቀረም ነው። አንድ ጠቅና ወደ ምርጫው እናልፋለን። የሰሞኑን በኢትዮጵያ የቀሩት ጉዳይ በጣም አነጋጋሪ ሆኗል። አንተ ማስተያየቶችን እየሰነዘርክ ነው፣ ሌሎችም አስተያየቶቻቸውን እየሰነዘሩ ነው። በተለይም እዛ የቀሩት አንተንም እየወቀሱ ነው። በሚገባ አልተባበረንም፣ ስልጣኑ እኮ ያለው በሊኩድ ፓርቲ እጅ ነው፣ በጠቅላይ ሚኒስትሩና በትራንስፖርት ሚኒስትሯ ሚሪ ረገብ እጅ ነው። አቶ ጋዲ የሊኩድ ፓርቲ ቀንደኛ አባል ከሚባሉትና 17ኛ ተራ ቁጥር ቦታ ያለ ነው። እንዴት ችግሩን ለማቃለል ጥረት አላደረጉም እያሉ እየወቀሷቸው ነው። ጥሩ ስራ ሲሰራ አላፊቱ የክልታ ሚኒስተር ካሆላቫን፣ ስራ ካልተሰራ አላፊው ጠቅላይ ሚኒስተርና ጋዴ ባርከን ይምረጡ። ችግሩ ከማን ነው? አንደኛ ይህ ጉዳይ የፖለቲካ ጉዳይ አይደለም። እስከ ተመረጠን መንግስት ለመረጠውም ላልመረጠውም ግዴታ ነው ማገልገል አለበት። ይሄ የሊኩድ የካሆላቫን የናታንያው የጋዲ የወዘተ አይደለም፣ አላፊነት መወጣት አለበት። ይሄ በዚህ አንደኛ። ሁለተኛ ደግሞ ይሄን በኢትዮጵያ የቀሩት ወገኖች ያሉትን ወገኖቻችን እስራኤል ተነስተው ወደ ኢትዮጵያ አው ለጉብኝትና ለሰላም ለጉብኝትን በተለያዩ መንገድ የሄዱት ሰዎች እነሱ ብቻ አይደሉም። ብዙ እስራኤሎች በአለም ተዘግተዋል። ግን መብቴን ተጠቅሜ የጠቅላይ ሚኒስትሩን ቀረበታይን ተጠቅሜ ሚኒስትሯን የእሷን የኔና የእሷን ጓደኝነት ተጠቅሜ ከኔና ሚሪ ረገብ እኮ ድሮ አትዋደዱ ነበር። አንዋደድም። እኔ የፖለቲካ የመጣሁት ጓደኛ አንድ ላይ አይደላችሁ። እኔ ወደ ፖለቲካ የመጣሁት ጓደኞች ልፈልግ አይደለም ብዬ ተናግሬያለሁ። የወገኔን መብት የወገኔን ክብር የነካ ለምን ጠቅላይ ሚኒስትር አይሆንም? ቁምቤታ አንቀዋለሁ። በዛን ሰዓት እኮ መርካት ሞረሸት የተባለውን የተቋቋመውን የሚመጣላቸውን ባጀት ለገንዘብ ሚኒስትር ያሳሳለፉት ነበር። እሷም ሚኒስትር በነበረበት ይሄድ ለምን ይሆናል ብዬ ከክነሰት ተቋውም የገንዘቡን አስመለስኩት። ከተመለስነ በኋላ አሁን በአሁኑ ሰዓት ለኢትዮጵያ ለቀርቶ ወገኖቻችን ህጄ አሁን ዳጋጣሚ አዲስ ገቢዎች ከኢትዮጵያ ወደዚህ ይመጣሉ እና አየር ለመውጣት ከዚህ ከእስራኤል ወደ ኢትዮጵያ ለማውጣት
ችግር ስለሆነ ለምን ኢትዮጵያ ወጣ እንዳይባል አዳሉ እንዳይባል ምን አልኩኝ ሚኒስተሯንም የኢትዮጵያን አየር መንገድ አላፊ ወይዘሮ ብለን እሷንም አነጋግሬ ትንሽ አየር የሚላከውን ትልቅ አድርጉትና በትልቁ 50 90 ሰው ትርፍ ስለሚይዝ አምጡን ተስማማን እሻሉ በዚሁ ትርፍ አየር መንገድ ኢትዮጵያ ያሉ ወገኖቻችን የእስራኤል ዜጋ የሆኑ በዚሁ እንዲገቡ ይሄን የሚያከፍለው ደግሞ ሰውም ታይውድት ነው እንደንገረ ማንኛውም አይደለም በዚሁ ጉዳይ የስም መዝገቡን ምርመራውን የሚያዘጋጁ ከዚህም ያው የክሊታ ሚኒስተር ቢሮዋን እሷም ተሳትፈዋል ተባብረዋል የሷ የክሊታው ሚኒስተር የሷ ሰራተኞች በተለያዩ ግሩፕ ገብተን እኔ ማለሁ በሷም ገብታ ከዛለች የነሱ ስራ ዘርፍ በዚሁ እንዳጋጣሚ ስለሚመቻቸው በዛው የስም ዝርዝር እኛ እናሳልፋለን ብለው በዚህ ተሳትፈዋል እግዚአብሔር ይስጣት ሁላቸውንም ግን ያስፈቀድኩት እኔ ሁላ እኔ ሰደው ጠቅላይ ሚኒስትሩ ሁላችን የተሳተፈው በሙሉ እና መጡ አሁን ይሄን ለፖለቲካ ተጠቅመው ጋዲ እንዲያደርልም የሚያውቅ ያውቃል የመጣው መጣ ሁለተኛ ደግሞ በመጀመሪያው 91 እስራኤሎች መጡ ባሁን በሁለተኛው ደግሞ መቶዎች መጡ በሁለተኛው ደግሞ 91 በመጀመሪያው ሲመጡት 150 የሚይዝ አየር ባስቸኳይ ራሱን የቻለ ለእስራኤሎች ብቻ ጠቅላይ ሚኒስትሩን በጣም አነጋግሬ ሚኒስትሯን አነጋግሬ መጡ እነዚህ መጡ አሁን ለትንሽ ጊዜ ቆመ እነዛን ሲመጡ ሌሎች ነው የሰሩታሉ አሁን ሲቆም ግን ጋዲን ያቆመው እንዴት የዛን ጊዜ ያመጡ ሰዎች ለምን መፍትሄ ያመጡ ይሄንም እንዳይሆን ብዬ ተነጋግሬ ዛሬ ሰኞ ነው ዛሬ ገቡ ለፈረንጆቹም ኢትዮጵያኖች ብቻ አይደሉም በአፍሪካ ያሉ ፈረንጆቹም አሉ ፈረንጆቹም ኢትዮጵያኖች ናቸው ገቡ ምን ያህል ሰው እስራኤል ዜጋ አይደሉም ነው ነው ናቸው ምን ያህል ገቡ ምን ያህል ገቡ ዛሬ አየር ሞልተው ነው ስንት ገቡ ነው ለማን አየር መጥቷል ከማከሩም አሉ ደሞ ተጨማሪ ተነጋግሬ ነገ ማታ አዲስ አበባ ሮብ ማታ ብለሃል አይደለ ሮብ ማልዳ ነው እዚህ የሚገቡት አዎ ሮብ ማልዳ እዚህ ገብታሉ ነገ ማታ ይሄንም አረጋግጨ እሷንም የኢትዮጵያን አየር ላይ መንገድም ተነጋግሬ ሁሉንም አሁን እነሱ የሚመጡትን ነገ ሰው እኔን ጎዳው ብሎ ሰዎቹን ከዛ ያምታቷቸዋል ጋድ እንዲያደርገ ስራው እየተሰራ ነው የሚመጣው እየመጣ ነው አንድ ነገር ልንገራችሁ ይሄ 7 ቀን ቀርቷል 6 ቀን ቀርቷል ይሄ ምርጫ ያልፋል ዛሬ እኔን የምትቋወሙ ወገኖቼ ምንም ችግር የለም ዛሬ ብትቋወሙ ነገ ደጋፊዎች ትሆናላችሁ እና እኔ አሁን ይሄን ነገር ልነጋገር የምፈልገው ምንድነው በዚህም በህብረተሰቡ ላይ እኔ ይሄ ፖለቲካ ስለሚያልቅ አትጋጩ እኔን ከፍ ለማድረግ ተወዳዳሪን ዝቅ ማድረግ አይገባም ይሄ ዛሬ እኔን ጋዲ አልሰራም ብሎ የሚቋወሙ ሰዎች እነሱ የነገ ተስፋዬ ናቸው ደጋፊዎች ለምትሆኑ ስለምትችሉ ላንድ ቀን ምርጫ አባካቹ ጎረቤትና ጎረቤት ቤተሰብና ቤተሰብ አትጋጩ እኔም የኔ ተፎካካሪም ሌላውም መልካም እድል ይሁንለት በትግስት እናሳልፈው ይሄን ምርጫ አይዟችሁ እኔ የሚጥለይ እስራኤል የሚያሳድገይ የሃያቶቼ የአባቶቼ የናንተ ምርቃን የህዝቡ ምርቃን የእስራኤል አምላክ እያንዳንዱ በድሉ ነው በኔ ተነሳ ግን አትታችሁ አትሰዳደው ጋዲ ለዛሬ ለጊዜው በቃል ገና 8 ቀን አለ ብለሃል አረ ከምርጫው ከዛ በፊት ትመጣለህ ከዛ በፊት እናነጋግራለን ከምርጫው በፊት ሁሉም እንደምንሰጠው አንተም በምክትል ሚኒስትርነት በቦታህ ተቀብለን እናነጋግራለን አስተያየትን ከምርጫው በፊትም ስለፓርቲያችሁም ሰነዝርናል ግዜው መሰግናለሁ እኔ ሚኒስትር እንደሆን ህዝብ ወጥቶ መምረጥ አለበታ ግን ጠቅላይ ሚኒስትሩ ዘይም ተርሻት ያቄ ቃል ይገባሉ ይባላል ብዙ ጊዜ ማያከብሩ ይባላል ተተማመናለህ አሁን ሚኒስትር እንደማያደርጉ አንደኛ እኔ የምተማመነው የእስራኤል አምላክን ከዛም በኋላ ደግሞ ወገኔን ህዝብን ስለማምን ከህዝቡ በኋላ ደግሞ ራሴን እንተማመናለሁ ከዛም በኋላ ግን ቃል የሚገባልኝ ሰው ነው አራተኛ ደረጃ ማደርገው ጋር ያመሰግናለሁ ምክትል ሚኒስትር አመሰግናለሁ አመሰግናለሁ ሚኒስትር የአዲስ ገበዮች ጉዳይ ሚኒስትር ደግሞ ወይዘሮ ፕሪና ታመኑ ሸቴ ደግሞ የፓርቲዋንና የራሷን አላማ በማክሰኞ የወቅታዊ ዜና ክፍለ ጊዜ ለማብራራት ሞክራለች ነው ወደ ብሔራዊ ምርጫው ጥቂት ቀናት ነው የቀሩት እየተቃረበ ነው ሰማያዊና ነጭ ፓርቲ አሁንም ቢሆን ገደቡን ለማለፍ ከፍተኛ ጥረት ማድረግ ላይ እንደሚገኝ ግምታዊ ጥናቶች እየጠቆሙ ነው አስተያየትሽ? አዎ አሁን በጣም እኛ ተክላላ በሁሉ ሀገር አላፊነት ተቀብለን ሰውን ሁላ መሰነገድ እና ደሞ ትኛ ጋር እንዲሳተፉ በሁሉ ከተማ የሮጥኩኝ ወገናችን ብቻ ሳይሆን ህብረተሰብ የኢትዮጵያን ብቻ ሳይሆን የፈረንጁም ሁላቸውን የጠራነ
ከኮለቫን ወደ ክነሰት ወደ መንግስት መመለስ አለባቸው ለምን በትጠይቀኝ እኛ በመነገር ብቻ ሳይሆን ስራት ሰርተን ብዙ ነው የሰራነው እኛም ብዙ ነው የሰራ ውት ለማምጣት ለኛ ወገን እንደምታውቀው የተዋጋ ለኛ ህብረተሰብ ታታሪ ነኝ በልቤ ነው የምሰራ አሁን ህዝብ እናንተን ያስፈልጋል መጥታችሁ ህርድ ወይ ነው ምላቸው ብዙ ተሳትፈዋል እኛን ደስታ ነው ማለት ደሞ ሊኩድ እንደገና የመጡ አትምሮጧት ይላል ግን የነተን ንግህ የኛ ሰው ደካማ ማደግ የኛ ሰው ዕቀት አለው እንደቀርደል ቀድሞ ሊኩድ ሊኩድ ብቻ ይሄድ ነበር ግን ዛሬ በዝጋበር ሁላው ነቃው ተነስተዋል ተነስተዋል የኛን ወገን ለወገኑ የዚህ ህብረተሰብ የወጣው ተህብረተሰብ ያደግ የኛን መከራ ማውቅ የኛን ቁስል ማውቅ ስለዚህ ብዙዎች ተሳትፈዋል እና ሚሉይ ሰው ሚለይ እኛ ምንረዳሽ በውጤት በትግልሽ በስራሽ ሰርተሻል ሰርተሻል ይሏኛል እኛም አመሰግናለሁ ጥያቄ ካለ ለፕኒና በእውነት በመጀመሪያ ደረጃ እኔም አንዳንድ በዙም የምታደርጊውን ውይይትም አይቻለሁኝ እና ሰው እንዴት ነው የሚቀበል ሰው እንዴት ነው አሁን እንደሚታየው ከሆነ ምናልባት እናንተስ በኋላ ከጠቅላይ ሚኒስተር የትኛው ጠቅላይ ሚኒስተር መንግስት ቢያቋቁም አብራችሁ ትሄዳላችሁ እኛ በዛ ደረጃ በመጀመሪያ ማለፍ ነው እንጂ እኛ ገብች ትክነስት መግባት አለብኝ መመለስ ለምን በተክላላ ኋላ ማን ይረዳል? እኛ ቴሌፎኔን ሁለጊዜ ነው የሚደውለው ሁላው ነው ማነሳ ለሁላው ነው ምረደው ወገናችን ወገናችን ለራሳችን በመጀመሪያ እንጠቀም እኛ መግባት አለብኝ ገፍተን ይሄ ግራውን እንድቀጥል በአዲስ ገቦች ቢሆን በወገናችን በበኋላ ይቀሩት በት በፖሊስ እንዴት ያነ ፖሊስ ሰሞን ተካሄደል አሁን ተፖሊስ ተመልሷል ብዙ ትግል አለ ገና የጨመርኩ ይሄን ትግል በውቀቴ ይሄን ለመጨመር ስለሚያስፈልግ አው ከትላንትና ይኸውልሽ ፕሪና እዚህ ለቋርጥሽና ትላንት ጋዲ ባርከም ክትል ሚኒስትር ያገር ውስጥ ተጠበቃ እሱ ጋር ዘና አነጋግረው ነበር ወደ ፖሊስ አይደለም የተመለሰው ወደ ሰዓት አደጋ ነው የተመለሰው ብሏል እኛ ግን እንደምናቀው ሰዓት አደጋና ፖሊስ አንድ ነው አይደለም እንዴ ውሸት ነው ይሄ ነገር ውሸት ነው ይሄ እንዲያውም አዝኜ ነው መናገር ለህዝብ ውሸት ነገር አይናገርም በፊት ሁላውን ከፍተን መንገር አለብን ግልጽ አርገን በእውነት ነገር በደግነት መንገር አለብን ያነ ፖሊስ አሁን ገንዘቡን የሚቀበል በሚሰራ ነው ያነ ፖሊስ አሁን ተሚሰራ ነው ተመለሰ ተዛ ያውም ዋና ደረጃ ተቀብሏል ያውም ሚሰራ እነሱ ብለዋል አዎ ተቀብለናል አናወጣም እናሉ ለምን ለምን የላ ነገር ይነግራል የኛ ሰው ደም ቆሮም አይደለም እኛም እኮ የህግ ጠበቃ ነው እኛ የተማርኩ ሁላውን አርገን ግልጽ አርገ ከፍቻለሁ የሳታ ደጋ ባለፈው ደብዳቤ ጥፌለ ዋና ከዚ ያለ አንቀበለው ነው ያለ ሰውየው ደብዳቤ ያለ ሁላው አንቀበለው ተሳዳ ደጋ ታሉ ከዚህ እንግዲያማ ገንዘቡን ይከፍለው ገንዘቡን ይከፍሉት ምሽታራ እነሱም አዎ የውነት ነው ነው ያሉ ለጋዜጠኞች ሁላ ስለዚህ እውነት ትክክል አርገን መንገር አለብን ለህዝብ ህዝብ የኛ ህዝብ ስል ነው ስለዚህ ተነስተዋል እንድቀጥል እንድጨምር እንድታገል ስለዚህ ነው አሁን ነቃ ነቃ ማለት በሁላው ከተማ ያላችሁት እኛን መርዳትና ትክነሰት የኛ ሰው ገብቶ ይሳተፍ ጋዲ ገብቷል ጋዲ 17 ነው ቦታ መቀመጫው ጥሩ መቀመጫ ተቀብሏል ገብቷል አሁን የኛ ህብረተሰብ ተኛ ጋር ተሳትፈው እና ጠንካራ ወገን ነው ያለን ጋቢ በእውነት ጋዲ በርግጥ ደህና ወንበር ነው ያለው ይገባል ገብቷል ግን አሁን የሚሉት ምንድን ነው ከሆን ላባን ደግሞ አያልፍም ወይምና ነች ፓርቲ አያልፍም ድምፃችሁነን ገና እሷ ትገባለች ብላችሁ አታበላሹ የሚሉ አሉ አምስት ግምገማ አምስት ደርሰናል ለማለፍ አራት ያስፈልጋል አሁን ተንከራውነናል ደሞ የጨመረ ከፍንለን መቼ ነው ከፍንን መቼ ነው ምናልፍ ህዝቡ ትሳተፍ ቢሳተፉ የኛ ሰዎች ብዙዎች አሉ ያውም 70ሺ 80ሺ 100ሺ እንደርሳለን ወጥተው ተፒ ፕኒና ካኮላቫን ኬን ቢያፍ በጉ እገባለሁ ተገባው
ህዝብ አገልግላለሁ ለማን ነው? እኛ እኮ ህዝብ ነው የምለፋ። እናት ነኝ፣ ልጅ አለኝ። ያው አይደኛል አይደክመኝም አልልም። ለምን እኛ ለሰው ለህዝቤ እናለው ለህዝቤ እኛ የታገልኩ ነኝ። ግን አሁን ህዝብ መጥታችሁ ለእኛ ታገሉ። እኛ አምናለሁ የእኛን ህዝብ የእኛን ህብረተሰብ በጥሩ አርጌዱ ማምነው መጥተው ይረዱኛል። ለመጨረሻ በተለይ ኢትዮጵያ ለጉብኝትም ሌላም ነገር ሄደው የቀሩትን በማስመጣት ያደረግሽውን ጥረት እንደምንሰማው ከሆነ ኖ እሷ የአዲስ ገቢዎች ጉዳይ ሚኒስትር ነች እንጂ እዚህ ውስጥ ሌሎች ናቸው። የትራንስፖርት ሚኒስትር፣ ጠቅላይ ሚኒስትሩ ናቸው ከፍተኛ አስተዋጽኦ ያደረጉት ነው የሚሉት። ይህንስ እንዴት ነው? የትራንስፖርት ሚኒስትር አየር አልሰደደሽም እንትዛሬ እኛ የእኛን አየር የአዲስ ገቢዎችን ወስጄ ከኢትዮጵያን ኤርላይንስ ጋር ተነጋግሬ ሁለት አየር በመጀመሪያ ሁለት አየር ስጡኝ ብዬ ለምኔ እናከብርሻለን ብለው ሁለት አየር ሰጡኝ። በመጀመሪያ 150 የቀሩብን እንተዛ የተጎናቸሉ የቆዩ ሁለት ወር ሶስት ወር አዛንቶች እናቶች ለልጆች ለትንሽ ልጆች እነሱን በመጀመሪያ 150 አመጣ። ኋላ ደግሞ አንድ ሳምንት አልፍ ደግሞ የአዲስ ገቦች አየር መጣ። ሊመጣቲል ደግሞ ኢትዮጵያን ኤርላይንስ ተናገሬ ተከራክሬ ፐርሚሽን ሁላውን አሰክቼ 70 አመጣሁ። ያውም ይበልጣል 90 250 በመጀመሪያ ደግሞ ዛሬ የትራንስፖርት ሚኒስትር ጋር የተከራከሩ ለምን አሁን መቼ በቶሎ ለምን አትሰጅም? እኛ በመንግስት ነው ቁጭ ምል ስንቱን አዲስ አበባ እንደዚህ አርጋችሁ ረሳችሁ ኢትዮጵያን ህዝብ ረሳችሁ የእኛን የእስራኤል ህዝብ ረስታችሁ ትላቸው ተከራክሬ እነሱ ደግሞ እሷ ፍቃድ ሰጠሽ ግን ፍቃድ ሰጥታ በመጀመሪያ አየሩ በሰንበት ይመጣል አሉኝ። ምን በሰንበት? የእኛ ሰው ሰንበት ያከብራል። ስለዚህ አሁን ዛሬ በእግዚአብሔር እርዳታ በቶሎ ለዛሬ አሳካሁቴ አየር ይመጣል። ትላንትና ጀምረን እኛና የእኛ ሰራተኞች የደወልነ አንድ የደወልነ ብዙ ሰው ቢሆንም አይደክመንም። ለምን ለእኛ ልንረዳ ያውም ጉድ መጣብነ ሁለት ሞቱብነ ለምን እንደዚህ ተዘረ ቆዩ? እኛ ግን የለፋው ህዝቡ ያውቃል። እነዛ የቀሩት የደወሉ በጣም ነው ያመሰገኑ። ስለዚህ ግን እንኳን ለእኛ ወገን እርዳታ መሆኔ ይሄ ነው አደባጋ ከሹ። ጥቂት ደቂቃ ነቀረን ጋቢ፣ አጭር ጥያቄ ካለህ የማጠቃለያ። በእውነት ከዚህ ጋር እያይጀምን ነው የምክትል ሚኒስትር ጋዲ ባርከን እዚህ ከእኛም ንግግር ውይይት ባካሄድበት ጊዜ ያለው ምንድን ነው ውሳኔውን ያስተላለፍኩ እኔ ነኝ። የአሊያና ክሊታ መስሪያ ቤት ግን እነሱ ይህንን ስራውን መስራት ስላለባቸው እንጂ ውሳኔው በእኔ ነው ያለው። እኛ ያደግሁኝ ሁኔታዬ ወላጆች የተሳድጉኝ እኛ ነኝ ማለት ማደል ሰው እኛ ነኝ ቢል እውነት አይለወጥም። እውነት አንድ ናት። ስለዚህ ተፈለገ ይበል፣ ግን ሰው ያውቃል። ሰው ጥሩ አድርጎ ያውቃል። ዋናው ነገር እንኳን ወንድሞቻችን እና እህቶቻችን ረዳዊ እናወጣዋቸው። ለማጠቃለያ ለህብረተሰባችን እንግዲህ የምርጫው ቀን እየተቃረበ ነው። የምታስተላልፊ መልእክት ካለ ከምርጫው በፊትም እናነጋግርሻለን። እኛ የምፈልግ ለመንገር እኛ አሁን መቀመጫ የተቀበልኩ ሁለት ነው። ሂስቶሪ ነው የሚባል በአማርኛ ታሪክ ነው። አዲስ ታሪክ ነው። እተዛሬ ማን ሁለት መቀመጫ ተቀብሏል? ኢትዮጵያኖች ያውም አንዳንዶች በዘረነት የደበቁ አይሰጡም ነበር፣ ግን በኔ ጋር ሁለተኛ መቀመጫ ሰጠኝ። ጠንካራ ነው ደግሞ ይገድፈኛል። ሂደሽ ለኢትዮጵያን ብዙ ስሪ እንሰራላችኋለን። በጣም ነው የሚወድ። እሱም ጀኔራል ነው የነበር በወታደር የኢትዮጵያን ወታደር በጣም ነው የሚወድ የነበር። እኛንም የተባበረ ሁላውን ውጤት እናመጣለን። ስለዚህ በዚህ ታሪክ እና በሚኒስትር በመጀመሪያ ሚኒስትር ስለሆንኩኝ እኛ ያከበርኩኝ ህብረተሰብን በምሉ ህዝቡን እና ደግሞ ህዝቡ መጠታችሁ አሁን ነው መርዳት። ምርጫ ተለፈ አይረዳም፣ ግን አሁን በጣም ይረዳል። ፕኒና ተመኑ እሸቴ የአዲስ ገቢዎች ጉዳይ ሚኒስትር ከሰማያዊና ነጭ ፓርቲ
ፕኒና ሁለተኛ ደረጃ ነች። በመጀመሪያ ሁለተኛ ነው በዚህ በኢትዮጵያ ታሪክ የመጀመሪያ ሁለተኛ ደረጃ በአንድ ፓርቲ ውስጥ መሆን ትክክል ነው፣ እውነት ነው። የሚካል ነገር አይደለም። በጣም አመሰግናለሁ ስላነጋገርሽኝ። አመሰግናችኋለሁ በጣም ጋቢ። በጣም አመሰግናለሁ ስለሳተፉ ሁሉ። አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን ማስታወቂያ ሰላም ጤና ይስጥልኝ። የተከበራችሁ ውድ ተመልካቾቻችን እንደምሰነበታችሁ። የሳምንቱ የኦሪት ትምህርት እግዚአብሔር ጽቡቅ ሰጥቶናልና ያደረሰን አምላክ እኛንም ሆነ ሕዝብ እስራኤልን በዓለም ሁሉ እስራኤልን ሁሉ ካደረሰ እንደዚህ ብርሃን ሰረቀ። አሜን። በተላላቅ የተከበሩ ቄሶችና ራባኖች መከሩ በህዳር ሆነባቸው። እሺ ዘር ሰሞን ሆነ ተዛዙ ሰነባቸው ተኦሪቱ ያለህ ነው። አሃ ምን ብለው ዝሩ ለኩሙ ዝሩ ለሰየሙት ባሉን ለማክበር ሐላ ደግሞ አጼደክሙ ብለው ደግሞ ሄንጀር አጨዳውን ብዙ ትምህርት ልጅን በተመለከተ ትገከለ አንድ አባት ሲናገር ልጅ እናትን ዝም ማለት አለባት። አዎ ከሱ ፊት መናገር አይገባም። እናት ስትናገር ደግሞ አባት ዝም ማለት አለበት ወይም ሁለቶች ባንድ ላይ መሆን አለበት። ተገከለ ልጆችን በተመለከተ መነጋገር ካስፈለገ ልጆች በሌሉበት ጊዜ አባትና እናት ቁጭ ብሎ እንዴት እናድርግ ብሎ መነጋገር ያስፈልጋል። በኢትዮጵያ ውስጥ በሺዎች ለሚቆጠሩ አመታት የቆየውን ሃይማኖታችን ባህላችንና ልማዳችን የትምርት ውይይት ቸር አምላክ ነኝ ማህሪ አምላክ ነኝ እኔ ክብሬን ስለ ክብሬ ምንም አይደል ይቀርላለሁ ይቀርላለሁ ይሄ ሰው የጓደኛው ናስቀይሞ ብድሮ ከሆነው ጓደኛው ከዛ ተጎድቶ ምርር ብሎ አዝኖ እንደው ወደ አምላክ እየጮኸ በኋላ ይሄ ሰው ዝም ብሎ መጥቶ ከጸሎት ቤት በጾም እንደው አቤት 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 ሲል ቢሆን ነው ዋጋ የለውም። ከሁሉ በፊት ጓደኛህን ያንን የበደልከውን ይቅርታ ጠይቅ፣ ከሰውየው ጋር ተግባባ። እስየብሆ ለእግዚአብሔር በሕይወተ ነፍስየ ባርክዎ ለእግዚአብሔር ኮለክሙ እለ ተፈርህዎ። ዘወትር ሐሙስ ከምሽቱ 10 ሰዓት እንደገና አርብ በድጋሜ ከቀኑ 1 ሰዓት እስከ 2 ሰዓት ይዘውላችሁ ይቀርባሉ። የፕሮግራሙ አዘጋጅና አቅራቢ ቄስ ሰማኝ ኤልያስ። ከማስታወቂያ ተመልሰናል። ያዝነው ሳምንት የፌስቡክ ቀጥታ ስርጭታችን በአዲስ ገበዮች ጉዳይ ላይ ከፍተኛ ትኩረት ያደረገ ነበር። በተለይም ወጣቷ የሁለት ልጆች እናት ኤቲ ምስጋናው ስለ አጎቶቿ 14 ዓመት በላይ በኢትዮጵያ የተጠባበቁ ነው የተናገረችውን እነሆ እንከታተል። የሚለው አሁን በሁለት ሺህ ያመጧቸው ልጆችን ብቻ ነው እንጂ የሚታል ልጆች የመሳሰሉትን አይደለም። እሚታሻው ስንት ጊዜ ሆናቸው አሁን ከልጆቻቸው ጋር ካልተገናኙ? 14 ዓመት። አልተያዩም 14 ዓመት? ሂዳ ነበር አንድ ሁለት ጊዜ ለማየት። ያው በቂ አይደለም? ከን ባው አባለ ዛው ኩስሚ ዘይፖ ኢንፋገነ ኢመፋነስ ተጣም ኩልካ ከሸ። አሃ ከዚህ ሆና አያትሻው እሚታሽ ከዚህ ሆነው ገንዘብ ይልካሉ ወደዛ አይደል እንዴ? ይልካ ትልካለሽ ከን። ለአምስት ናቸው አለ ዘይፈር? አዎ አምስት። እነሱን ሁሉ ሳቸው ናቸው የሚያስተዳድሩት? ከን የሽ ጋመታ ኢማሸሊ ወጋሜ ኦች ናይም ከን አባል በካውን ዘቲ ይሄ መፈነስ ተይሂዳ ወታዳ እንዴ ለማስረዳት ሞከራቸው ሚስራዳፕኒ ማነው መሄዱ ሚስራዳፕኒ ነው ሚስራዳፕኒ በይካረም በخلالው ነም ጋም ሸይሞኔም ሞምገም ምንምሳይም በረሽማ እሚያሉ አህ መዝገብ ውስጥ አሉ ነው የሚሉት ከን መዝገብ ውስጥ ካሉ ታዲያ ለምን እስካሁን አልመጡ አንይ ለውዳ ዘማሻኒ ሸውለት ጋማዮም ላማይም ለማሊ ሞታም ላማይሻ ዘት ኸሊስ ቦል 14 ሸኒም 5 ኢላዲም ዘሎ የለደ 1 2 5 האישה הזאת היום היא בת 80 פלוס. אתה יודע, הגיל עושה את שלו, מן הסתם. וזה מה שכואב לי. היום אני אימא לשתיים גם, ואני מבינה את זה עוד יותר, שאני אימא, מה זה געגוע לילד שלך, מהמרחקים, שהיא לא יכולה לפגוש אותם מתי שהיא רוצה, לראות אותם מתי שהיא רוצה. למה הם עושים את זה? למה הממשלה שלנו, למה היא עושה את זה בעצם? למה הם לא נותנים עלייה פעם אחת וזהו?
ለኮላ አሻባይ ነው አንቺ ችግሩ እኮ አው አንቺ እንደምትይው በጣም የተወሳሰበ ነው እንደምትይው ቆና መቅረታቸው ብቻ ሳይሆን እንትምቲ መቅረታቸው ብቻ ሳይሆን ከዚህ ሆናችሁ እናንተናችሁ ተስተዳድሯቸው ነው የት ነው ያሉት ጎንደር ነው አዲስ አበባ ጎንደር ነው ያሉት ስለዚህ ከዚህ ገንዘብ እየላካችሁ ምን ይያሉ በተለይ ባሁን ወቅት נכון, זה לא רק זה, סבתא שלי מקבלת 2,500 שקל מביטוח לאומי. אתה יודע מה היא עושה? היא קמה ב-4 לפנות בוקר, באמת אבל, היא קמה ב-4 לפנות בוקר מאז שאני זוכרת, כן? מאז שהיא עלתה. קשה לי להגיד את זה, אבל היא אוספת, היא אוספת בקבוקים ופחיות, היא מוכרת את זה בסופרים, וככה היא פשוט מפרנסת אותם. אני... שאני מעלה את הנושא הזה, אני באמת נחנקת וקשה לי, אבל... בת 80, סבניה מתואנו. 80 פלוס, כן. היא נדזה מונה, לג'וצ'ואל למדעת, נת ללג'וצ' נדזים. נכון, בדיוק. אנדל שואן, שמונה, אבל לג'וצ' ללו נגבה עניין או לשנייה. כזה תואת לי להתנסתה, אולי 900 שקל בצענו ביטוח לאומי מסעתה. נכון. זה מרדעת נדתצ'יל, תרמוסוץ', יהיה סבא סבג', ולסופר נוסע סבתו ወደዛ ተልካለች ነው ምትይው ነው ቢዲዮክ ቢያዚ היום אני החלטתי לא לשתוק כבר כמה היא יכולה לסבול כמה האישה הזאת יכולה לסבול למה לא מעלים אותם מה ነገሩ በጣም አሳሳቢ ነው ያው አንቺ በመግቢያችን ላይ እንደተከስነው መመሪያዎች አሉ የሚሉት ነገር አለ አሁን የተፈቀደ የነበረው ለ2000 ነው አሁን ደግሞ በተለይ አሁን ደግሞ ምርጫ ደግሞ እየመጣ ነው ይሄ ሁኔታ አሳስባችሁ ከን ያሳስበናል אבל צריך להפסיק עם זה אני אומרת שהגיע הזמן שיעלו את כולם הממשלה צריכה כבר לעלות את כל מי שנמצא שם לפחות בדרגה ראשונה מי שיש לו אימא אחים ואחיות הם צריכים לעלות אותם אני אומרת מספיק אוקיי כפי שכולם אמרו, אני גם אומרת, לא משנה כמה אחים יש לנו שם, כמה משפחות יש לנו שם, ואנחנו לא צריכים להוכיח לאף אחד, מספיק שיש פה משפחה, אחים ואחיות, אבא ואמא, הם צריכים להעלות את כולם. זאת המדינה שלנו, ואנחנו נמשיך להיות פה, ואנחנו נלחם על זה, ואנחנו לא מתמסכנים, ולא מבקשים רחמים, הם צריכים להעלות את כולם, בבת אחת, ולא כל פעם בפיצולים, וזהו, זה מה שאני אומרת, הם צריכים לעלות את כולם. קוראתנה קוראתם מלכבצ'ואצ'ן מולו זגיג'ית, כזים כזים זגיג'תאצ'ן, אפיתאצ'ן אהוד, כמשו סדסת כמסת דייק עליי, בטבעצ'ן במתואר בנדה מקרב, אז קדמן נגל צהלן. מסת אוקיי. ብራትሪት ቆየት ያሉና አዳዲስ ዘመናዊና ባህላዊ ሙዚቃዎች ዘወትረቡ ከምሽቱ 6 ሰዓት ተኩል እንደገና በድጋሚ አርብ ከቀትር በኋላ 4 ሰዓት ላይ ዘንቀርባለን ሃየበል ሃየማር ተከርማርከ ያንታሰኝ ገኛ ለተናገረ በያስነው ሳምንት ከታላቅና ታጋይ ወገን ተላይተናል አዲስ ወዳጅ ነፍስ ይማር በኢትዮጵያ ቆይታው ለሥራ ሄዶ ከዚህ ዓለም በሞት ተለይቷል ለጽዮን ለኢየሩሳሌም የተሰኘ ፊልም ከሃመት በፊት አብረና አዘጋጅ ተነበር አዲስ ወዳጅ በሱዳን ጽዮን ያስረኛ የነበረው ታም ተራፈ እናቴን ሲስተር ሄዱ ተክለን እንዲሁም አቶ መኳንንት አለማየሁን ሁለቱም አብረው በማከላዊ ሰርቤት ኢትዮጵያ በደርግ ዘመነ መንግስት የተሰቃዩናቸው ከአንድ አመት ተኩል በላይ እነሱ በማስመልከት ሶስቱን ጾኖና አስረኞች ወደ ኢትዮጵያ ይዘንም በመጓዝ እዚህም ብዙ ክትትል ካደረግን በኋላ ይሄን ፊልም ከ20 አመት በፊት ያቀረብ ነው ሌሎችን ማስተዋወሻ ነው ለነሱ ብቻ አይደለም ያንን ፊልም ባስመረቅንበት ጊዜ ተናገርኩት ነበር ለናቴ በመጀመሪያ ከዛም ያደረጉት አስተዋጽኦ ለሌሎች ወንድሞቼ እና ወገኖቼ ማስተዋወሻ ነው ይሄ ፊልም ያበረከተ ነው ለማንኛውም ባጭሩ ነው
ከሱዳን ወደ ኢትዮጵያ ሰው መልሽ ወደ ሱዳን ይዤ ልገባ ተላኩ መልሽ አምስት አመት ቆይቼ ሰራ መጨረሻ ላይ ተጠቁሞ ቢተይዤ ታሰረ እጉማር ያለንገ አትልቃ ያለንጋላቸው ዛም ይደርስ በዛ ልብሴና ወልቀው ድብዳቡ ጀመሩ ጀመሩ ያስረው አሰቃዩኝ አንድ ሰዓት ሙሉ ብሊ አፍሳካ ተበደው ነፍሴን ረስቻለሁ ምንም አላውቅም መጨረሻ ላይ አወጡና ሐሽልሁን ይሄው ሽጉጥ አቀርባና አሁን በሽጉጥ አፍክን ሳናጠጣ በግሮሮ ሳናገባብክ ትክክለኛ ነገር ንገረ ከነገርከን እንሰዳህል ካልነገርከን ግን ልንገልህ እኔ እዚ ፈላሻ ዘር ለሚባለው አይደለም እስራኤል ለሚባለው አላ አይደለም እስራኤል ማለት ታሪኩን ማላቅም አይደለም ከፈልጋችሁ መግደል ትችላላችሁ አዛ በኋላ ለበለሊት ሁለት ጊዜ እየወጣሁ ነው መደበደበው በለሊት ሁለት ጊዜ ብሊያፍሳከ ሰውነቴን ውሃም ይባል በዛ ቃጠሎ ትጥብ የሚባል ነገር አላየሁም አልታጠብኩም ትጥብም ትባል እንዴት እንደሆነ ውሃም ትባል ነገር አንድ አመት ከአንድ ወር ልብስ አልቀየርኩም አንድ አመት ከአንድ ወር አልታጠብኩም በሰውነቴ ውሃም ትባል አላየሁም ከዛ ወታደሮች አሉ የሚያተርፉት ምግብ ካለ ይሰጡኛል ማያተርፉት ካለለ ለኔ ተብሎ ተዘጋጅቶ የሚመጣ የለም ባይ ምግብም ቢሆን ደህና ምግብ አይደለም ማገኘው ካለች ገፋርገው ከሰጡኝ ምናልባት ነጋላገኝም ብዬ ያው የሸበተም ይሁን የሸበረረም ይሁን መጥፎ ምግብም ይሁን በጎና አስቀምጣዋል ለነገ ይሆነኝ ሳልጠግብ ለነገ ስራውን ስጀምረው ላለማው ስዘጋጅ ሞት እንዳለ እስራኤል ማለት ምን እንደሆነ እስራኤል ህዝብ ማለት ምን ችግር እንደሚያጋጥመው እነሱ ጣላት እንደሆኑ ለዚህ ነገር ሁሉ ግዜም ተዘጋጅቼ እንት የሆቴል ላሳልፍ የተዘጋጀሁበት አላማዬ ነው ለበበሉ ይሄን ፊልም ዛሬ ሆኖ ከሶስት ሰዓት ተኩል ላይ ከወቅታዊ ሳምንቱ ወቅታዊ ዜና ክፍለ ጊዜ በኋላ ማጠቃለያ በኋላ ይዘን ስለምንቀርብ ተከታተሉ ፊታችን ቅዳሜ ማለት ነው ነገ ከምሽቱ 10 ሰዓትም ላይ እንደዚሁ በድጋሚ ይዘን ቀርባለን የፊልም በቀጥታ በፌስቡክ ገጻችንም ከዛ መጠረፈ ደግሞ በጣቢያችን በ140 ይተላለፋል እንዳመልጣችሁ ተከታተሉ ከ20 ዓመት በፊት የሰራነው ፊልም ነው ነፍሲ ማር ለማንኛውም ለአዲስ ወዳጅ ክብራትና ክብራን ተመልካቾቻችን እንግዲህ የአረቡ ሳምንታችን የሳምንቱ ሀገራችን የሰንበት የዝግጅታችን እዚህ ላይ ፈጽማል አብራችሁን ስለቆያችሁ ስለተከታተላችሁን ምስጋናችን ከፍ ያለ ነው ከኔ በኋላ ወቅታዊ ዜና ክፍለ ጊዜ የሳምንቱ ማጠቃለያ ለ30 ደቂቃ ኃይል ይቀርባል ከዛ በኋላ ደግሞ ለማን ጽዮን ወይም ለጽዮን ስንደል የሚለው ፊልማችን ይቀርባል እንዳመልጣችሁ ተከታተሉ መልካም የጨረሻ ሳምንት